ቅጅል አጠቀጥቷል እንዴ? ልብ ንጹህ እንጂ መቼ ማሰክርም ወንድም። በቃ እንደዚህ ስራ ምን ምሰጥ ነገር እና ማለት እና ዛሬ ቀኑ ነው። በዚህ ሰዓት ምስኮል አረጋል እንዴ? ምስኮል እስቲ ቆይ ደውልለታ። ስንት ነው ደሞ? በ አንተ ምስኮል አርጋታ። ሄሎ እየራክ ነው? ሄሎ ስማ፣ በሞባይል ነው የምደውልልህ። ሄሎ እሺ፣ እኔ ተጠጋውኝ እኮ። ምን ማንን? አንተ እንደዚህ ብለህ የሰው አታስፈራራ። አረፍ። እኔ ምን አልኩኝ? የት ነው አንተ? እዛው ጠብቀኝ። በቃ አምጥቼ እሰጥሃለሁ። ብሩን አይደል የፈለግከው? እኮ ረጋ በላ ቆንጨራጣ። መጣሁ በቃ። ወይኔ ጉድ! እዛው ጠብቀኝ አልኩ እኮ። እሺ ችግር የለውም። ዛሬ አለቀልኝ። እየመጣሁ ነው፣ ተነስቻለሁ። ስሚማ፣ ጓደኞቼ እየመጡ ነው። ከቀደሙኝ አደራ እንግዲህ በደንብ ተቀበያቸው። እሺ፣ ከቀደሙኝ። እኔ ግን የምቀድማቸው ይመስለኛል። እስቲ ለማንኛውም እባክሽ እዛች ጋር አውርጂኝ እባክሽ። አይደለም ሰውዬው፣ በእናትሽ ተቀይሮ አይደለም። እባክሽ እዛች ሳፋ ጋር አውርጂኝ። አለኝ ነገር በእናትሽ አይደለም። እኔ መንገደኛ ነኝ። ይኸውልህ፣ ቸኩላለሁ፣ መንገድ እየሄድኩ ነው። ያቺ ዛፍ ጋር ተጭኝ። መውረድ አልችልም። እባክሽ እንውጣ። እዛች ጋር እባክሽ አባቱ ስማ ወንድም፣ ኧረ በእናትህ ደርሳለሁ፣ ውረድልኝ። ሄይ በእናትህ ውረድልኝ። እኔ እየመሸብኝ ነው፣ ክፍለ ሀገር ልሄድ ነው። አንተ አትረፍ እስቲ ነው ትራክ ፍራ ጓድራ ብራ ይገርሻፈረ ጓደኞቼ ወዳጆቼ ተሰባስበን የመስቀል በዓል እዚህ ልናከብር መጥተናል። በነገራችን ላይ አንድም የማናውቀው ልጅ መጥቷል። ያው ጉራጌ እንግዳ ተቀባይ አይደለም። ይሁን ብለን ተቀብለነዋል። እስቲ እንደምንሆን እንሆናለን። መቼስ ቶሎ ይለምዳል ብዬ አስባለሁ። ሰላም ናችሁ? እንዴ ላሞች፣ እንዴት ነኝ ያለሁት? ምን ትሰራለህ? አትረፍ እንዴ! የት ነኝ ያለሁት? እንዴ እሳት፣ እንዴት ነው እዚህ የመጣሁት? እሷ ናት ይዛ ነይ። እህ የት ቀለች አንቺ? እንዴ ምን አይነት ነገር ነው የተፈጠረው? ስሚ፣ የት ሄደች? ቆልፋለች ደግሞ መስኮት ክፍት አይደል? ኮፍያዬስ? እሺ ኮፍያዬን ወይ በላችኝ ማለት ነው። በቃ ኮፍያዬን አሁን እዚህ ኮፍያዬን ልትሰርጊ? የት ነኝ ያለሁት ግን? ኮፍያዬስ? እሺ ኮፍያዬን ማትበላኝ? ፋ ኮፍያዬን አገኘ። የት ነው ይዛኝ የመጣችሁ? የት ሄዳ ነው? አረ አሎ የት ሄደች?
እኔማ አገኛታለሁ። ወይ ወይ ወደዛ ልሂድ። እንግዲህ እንዳያችሁት ልጁ አልነሳ ብሏል። ግራ ገባኝ እኮ። ማለት ሞት አትሉት አልሞተም ልጁ አለ ማለት። ያው ለነገሩ መስቀል ነው ምን አገባኝ። ከነሱ ጋር እንዲያከብር እኔም ዝም አልኩት። የት ነው ይዘሽኝ የመጣሽ? ምንድነው? የት ነው ይሄ? እንዴ ተነሳ እንዴ! ምን ማለት ነው? እኔ አሁን ሜክሲኮ አድርሽኝ አይደል እንዳልኩሽ? ቀሰቀስኩ እኮ እምቢ አልከኝ። ጎቨር ይላሉ። ወይኔ ጉዴ! ምንድን ምንበር? የት ነው ይሄ? የት ነው ምን አትለሽ ነው? አሁን ያለው ጉራጌ ሀገር ነው። ለመስቀል ለማክበር እየመጣው ነበር። እምቢ አልክ። እኔ መልሽኝ። እኔ አሁን ስንት ነገር ማረጋለሁ። ወይኔ ሰፈር ራሱ አሁን መመለስ አልችልም። ለምን መሰል እንዴ? እኔ ብዙ ኪሎ ሜትር ነው አቋርጬ የመጣሁት። እንደዚህ አይነት ነገር እንዳታናግሪ። እኔ መሄድ ነው የምፈልገው። አይደለም ቃመት ባል ነው። ይኸውልህ አውደ ዓመት ስለሆነ ምንም ችግር የለም። እኔ ራሱ ጓደኞቼን እየጠበኩኝ ነው። ስለዚህ እነሱም ይመጣሉ፣ አብረን እናከብራለን። ምንም ችግር የለም እኮ። አዲስ አበባ እንኳንም አልሆንኩኝ እያለ ነው ውስጤ። ግን ኧረ ሴትዮዋ ትበላኛለች። አይደለም እኔ ውሰጂ። ምንም ችግር የለውም እኮ። ይኸውልህ ጓደኛ ጋር ነው ያለው። ይኸውልህ ለመስቀል። ወይ ጉድ! ምንድን ነው የሚሻለኝ? ቆይ ወደ የት ነው የሚሮጠው አሁንስ? ምን ይሻላል? ቆይ ስልኬ ስልኬን እንኳን ማንም 1% እያለ ወይ ጉዴ! ሄሎ ግማሹን ብር አግኝቼልል። ሄሎ ወይኔ ስልኩም ዘጋ። በእናታችሁ ምንድን ነው የሚሻለው? ሄሎ ቆይ አለ እንዴ? ሄሎ ቆይ ኔትወርኩ ነው። ቆይ እዛው ጠብቀኝ። መሰላል ላይ ውጣ ወይ ቆይ ዛፍ አግኝቻለሁ። መውጫም የለውም ደግሞ ገመድ እንኳን ያለበት የት ልሂድ? በእናታችሁ የት ምን ይሻለኛል አሁን? ማን እዛ ግን ሲያምር በልናት። ምን አይነት አገር ነው? የት ነው ያለችው? ጉራጌ አገር ነው ያለችው? አቤት ሳር ግን ምን ያረ ምን ይሻለኛል አሁን ያ ሰውዬ በለ። ግን ፈታ ብዬ ሸርተት ብዬ እንደውም እሷን ፈልጌ አግኝቻት ያለችው መስቀል ነው የሚያከብሩት መሰለኝ። የእንጨት ራ ስሚ፣ እሱ አይደለች። የት ናት አሁን? እንዴት ነበር የሮጥኩት? ምንድን ነው የሚሻለኝ አሁን? በናት ምንድን ነው የሚሻለኝ? ፏፏቴው አለ። ፏፏቴው እኮ አንዱ ምልክት ነው አይደል? ሚኪ፣ ፏፏቴ ምልክት አይሆንም። ከመኪና ከወረድን ስንት ሰዓት ነው? በእግሬ ተጓዝ ነው። ወንዙን እስክናገኝ ነው። ይሄ ወንዛ ምልክት ይሆናል? ለምን አይሆንም ታዲያ? ምን ይምጣል? ተራራ ይምጣል? የሌለ ተራራ። ያው በቃ ደርሰናል እኮ። ቆይ ቆይ፣ ይኸው እዛ ጋር ሰው አለ። እዛ ጋር ቆይ ቆይ። እሺ፣ ኔትወርክ የለም እዚህ ጋር። አረ ሚኪ፣ አረ ሚኪ፣ ተው። ይኸው ቆይ፣ እዛ ጋር ሰው አለ። ኑ ሰውን ጠይቁ። ወይኔ መድኃኒዓለም፣ መጀመሪያ ተናገርም ነበር። ወይኔ መድኃኒዓለም። አይ ሚኪ አይደብርም እንዴ? ግን ቆይ አንተ ግን ቆይ፣ አውቃለሁ እሱ። ኧረ በስመ አብ! ተመልካቾች እንግዲህ እንደምታዩት ነው፣ በጣም ያለፋል። ማለት ሁለተኛ የቤት ነው እያለቀለኩ ያለሁት። እዛ ለቅልቄ መጥቼ ደግሞ ይሄንን እያለቀለኩኝ ነው ማለት ነው። እንግዶች አሉብኝ፣ ጓደኞቼ ይመጣሉ፣ በጣም ብዙ ሰው፣ ያው የመስቀል ሰው ሁሉ አካባቢ እግር የገጠመ ሁላ መንገድ የሳተም ሊመጣ ይችላል በመስቀል በዓልና ቤቱ ተዘጋጅቶ በበት እንደዚህ ተለቅልቆ ተዘጋጅቶ ከዛ ጅባ ተነጥፎ በጣም ብዙ ለመስቀል ብቻ የሚደረጉ ዝግጅቶች አሉ። ምን እያረግሽ ነው? ገባኩበት ላይ ምንድነው? የካሜራ ምናምን? ውይ በእናት ጓደኞችን እየጠበቅ እኔ ኳ ሻወር ወስጄ እኮ መምጣቴ ነበር። ችግር የለውም ትታጠባ ነጋችሁ ነው አሁን እዚህ ምን አይነት ነገር ነው? ለምንድን ነው በእናትህ ያመጣኝ? ይኸውልህ እና ችግር የለውም እሱ ጋር የጸዳ ነው። ይኸውልህ በእጄ እንደዚህ አድርጌ ነው። ጓደኞችን እየጠበቅኩኝ ነው እና እነሱ እስኪመጡ ድረስ ይኸውልህ በበት ለቅልቄ ቤት ጅባ አንጥፌ፣ አዳዲስ ጅባዎች ከቆጣ ውርጄ አንጥፌ ምናምን ነው የምጠብቀው። ትታጠባለህ? ችግር የለውም። ወንዝ ሄደ ትታጠባለህ። እኔ አሁን እዚህ ጋር ያለው ሰውዬ ራሱ አሁን ምንድን ነው እዚህ ጋር ቀዳዳው ላይ ያለው እየቀረስክ ነው? እንዴት ነው እንደዚህ አይነት ነገር የምታደርገው? እኔ አሁን ሻወር ነው ስጄ። ለምንድን ነው አሁን እየቀረሽ ያለሽ? እኔ አልገባኝም። እሺ አሁንም እየገባበት ነው።
ምቀርጾ ለመሰለክ ለጓደኞቼ ሰርፕራይዝ ለማድረግ ነው። አሁን ማረጋው ነገር ቀርጬ አስቀምጥላቸው ነው። ሁላችሁ እናንተ ከመምጣታችሁ በፊት ይሄን ነገር ሁሉ ያዘጋጀው ነበር እንድላቸው ነው። ምክንያቱም ስለባህሉ ብዙም የማያውቁ ጓደኞች ስለሆኑ በቃ አሁን ሄድና ጠብቀኝ። ይሄን ለቅልቄ ቶሎ ቶሎ ጨራርሽ አነጣጥፈህ ትገባላችሁ። ወንድ አይሰራውም። እውነት ትችላለህ? እስቲ ሞክር። እሺ ግን ሞክር። ቆይ መጀመሪያ ያሳያለሁ። እንደዚህ እንደዚህ ትቀመጣለህ። አንድ እጄ እንደዚህ ሆነ ዋይለ። እሺ እዩ ገብተራ። ከዛ እንደዚህ ታረግና አዳን ቆለስ መለቅለቅ ብቻ አይደለም። እውነት ካሰብኩት በላይ ደስ ይላል። ቆይ ልንገርካ። ይሄ እንደዚህ አርግና እዚህ ከወሰድክ በኋላ እዚህኛው ላይ ጸርቶ መምጣት አለበት ለሚቀጥለው። ስለዚህ እንደዚህ ያረክ። ይሄው እንግዲህ አመጣ ካሜራ ዛጋ። ይኸውልህ አየህ አመጣጡ ማለት ነው። ከዚህ ላፍ ታረጋለህ። እዚህ ላይ ተሰበስበው ቻርለች ለሲስተሙ ጎበዝ ነክ። ግን እስካሁን ድረስ ወንዶች ሲሰሩት አይቼ ማላቀው ስራ ነው እና አረ መስራት አለባቸው እንዴ። አይ ጥሩ አድርገሃል። የሆነ ጥሩ በጣም ጥሩ ትምህርት ነው። እንኳን ይዤክ መጣሁ አይደል? አሁን ግን እንኳን ተሳሳትክ። አዎ አረ አረ ጥሩ ጥሩ የሆነ እዛ እኮ መንገዱ ጥሩ አይደለም አሉ። እንኳንም ይዘሽ መጣሽ። አሁንማ እኮ ኔትወርክ ያለበትን ቦታ ሰማውና አንድ ነገር ሳይ ጎበዝ ከዛውን ይደርቃል። አዎ ይሄው በቃ የለቀለቀ ነው ቦታ ላይ ይደርቃል። የማለት የጠረግ ነው ወይ የሚያጸዳ ነው ላይ ንፋስ እየነካ አዲስ አበባ ይሄን ነገር ልቀባት እንዴ ፊቷ ትንሽ እየተከታተላችሁ የምትገኙት ኢብሮ ፕሮሞሽን እና ኢቨንትስ ከኢቢኤስ ቴሌቪዥን ጋር በመተባበር እያቀረቡላችሁ ያሉት ልዩ የመስቀል በዓል ዝግጅት ነው። ከኛ ጋር እንደሆናችሁ ደስተኛም እንደሆናችሁ ተስፋ እናደርጋለን። እስከ መጨረሻው ድረስ አብራችሁን ቆዩ። ሰው ሊረዳ ሰው ሊረዳ መጣው ብዬ ቀረው የመርካቶ አራዳ። መርካቶና የጉራጌ ልጅን የአንድ ሳንቲም ሁለት ገጽታ ናቸው ብሎ መናገር አላዋቂ ወይም ደፋር ሊያስብል አይችልም። በታላቁ የንግድና የሥራ ቦታ በሆነው በመርካቶ የጉራጌን ልጅ ፈልጎ ማጣት ከብሬትና ነዳጅ ይዞ እሳት እንደማጣት ነው። በለውጡ ግን በመርካቶ ሥራ የማይሠራ የጉራጌ ልጅን ፈልጎ ማግኘት ከመሃል ከተማ ነዳጅ ፈልጎ እንደማግኘት ከባድ ነው። ምክንያቱ አንድ የጉራጌ ተወላጅ የትውልድ አገሩን ጥሎ የሚወጣው ለአንድ ዓላማ ብቻ ስለሆነ ነው፣ ሰርቶ ለመለወጥ። ይሁንና ቢያንስ በዓመት አንዴ ሙስሊሙም ለአረፋ ክርስቲያኑም ለመስቀል ወደ አገር ቤት ተመልሶ የመግባት የውዴታ ግዴታ አለባቸው። በመሆኑም በምንም አይነት ሁኔታ ውስጥ ቢገኝም ይህን የውዴታ ግዴታ ሳያሟሉ አይቀሩም። ሞላልኝ ወጣት የጉራጌ ተወላጅ ሲሆን እንደ ሁሉም የአገሩ ልጆች ቀኑን ሙሉ ያገኘውን ሥራ በመሥራት ሲደክም ይውላል። ነገር ግን ፀሐይ ጠለቀች ብሎ ወደ ቤቱ መግባትን አያውቅም። ማታ የሚሰራውን ሥራ በማዘጋጀት እስከ እኩለ ሌሊት በትጋት ይሰራል። እንደ ወጣትነቱ ቅንጦት አያምረውም፣ ሆዱም አያሸንፈውም። ምክንያቱም ከአገሩ የወጣው ዓላማ ስላለው ነው። የነገ ዓላማው ጋር ለመድረስ ደግሞ ከቀን ውለው ከሚጥለው ዕቁብና ከነገ መሥሪያው የተረፈውን ገንዘብ በዚች የጣውላ ሳጥን ወይም ባንክ ውስጥ ዕለት ተዕለት ያጠራቅማል። ለሞላልኝ ይሄ ጣውላ ሳጥን ሳጥን ብቻ አይደለም፣ ውስጡ የሚያጠራቅመውም ገንዘብ ገንዘብ ብቻ አይደለም፣ የወደፊት ሕልሙና ተስፋው ጭምር እንጂ። ሞላልኝ በመርካቶ ያገኘውን ሥራ ይሠራል። እረፍት የለውም። በዚህ አይነት ሁኔታ ከ11 ወራት በላይ ያለ እረፍት የሚሰራው ሞላልኝ ለተወሰኑ ቀናት እረፍት ሊሰጠውና ከቤተሰቦቹም ጋር ሊያገናኘው መስቀልን ያዘለው የመስከረም ወር መጥቶለታል። የመስቀልን በዓል ተሸክሞ የሚመጣውን የመስከረም ወር
በጉራጌ ሀገር ውስጥ እንደማንኛውም ወር ብቻ አድርጎ ማሰብ ትልቅ ስህተት ይሆናል። መስከረም ጠብቶ አዲስ አበባ ፈክቶ የመስቀል በዓል ሲቃረብ የክርስትና እምነት ተከታዮኑ የጉራጌ ነዋሪዎች ሁሉም ቤተሰብ ካባውራው እስከ ታዳጊ ድረስ ሁሉም በየራሳቸው የሥራ ድርሻ ይወጠራሉ። ሞላልኝ ወደ አገር ቤት ለመሄድ ዝግጅቱን ጀምሯል። እንዳቀሙ ለቤተሰቦቹ የሚወስዳቸው ስጦታዎችና አስፈላጊ ቁሳቁስ እለት ተለት እየገዛ ቤቱ ያስቀምጣል። ወደ አገሩ ለመግባት 3 ቀን ሲቀረው ግን ፈጽሞ ያልጠበቀው ያልገመተው ችግር ይገጥመዋል። የለሊት ስራውን ጨርሶ ቤቱ ሲደርስ ይኖርበት የነበረው ቤት ተሰብሮ ሁሉንም የገዛቸውን ነገሮች እንዲሁም የነጋላማውን የሚያጠራቅምበት የጣውላ ሳጥን ባዶውን ተሰባብሮ ያያል። እጅግ በጣም ልብ በሚሰብር ሐዘን ይመታል። ለአንድ የጉራጌ ተወላጅ ለመስቀል በዓል አገሩን እንደሚገባ ለወላጆቹ ቃል ገብቶ መቅረት ማለት ከዚያ በኋላ ለሱ በሕይወት መኖር ትርጉም የለውም። ከቁሞት ለመዳን መስቀልን አገሩ ገብቶ ከወላጆቹ ጋር ማሳለፍ አማራጭ የሌለው ግዴታ ነው። የሞላልኝ ቤተሰቦች እንደ ጎረቤቶቻቸው ሁሉ የባሉን ዝግጅት ቢያጠናቅቁም እንደ ጎረቤቶቻቸው ልጆች ግን ልጃቸው ሀገሩ አልከባም። ለጉራጌ ወላጅ ከተማ ያለ ልጁ ለመስቀል አገር ቤት ሳይገባ መቅረት እንደ ቀላል ነገር የሚታለፍ አይደለም። በተለይ እንደ ሞላልኝ የመጀመሪያና ብቸኛ ወንድ ልጅ ከሆነ ደግሞ የቤተሰቦቹ አዘኔታ ከመጠንከሩ የተነሳ እርድም ላይከናወን ይችላል። ሞላልኝ መምጣት ከነበረበት ቀን በመዘግየቱ እናቱ ስጋት ይዟቸዋል። ቢሆንም ሙሉ በሙሉ ተስፋ ባለመቁረጥ ደጅ ደጁን ያማትራሉ። አባትየው የሚስታቸውን አዘኔታ ከፊት ለፊታቸው ቆሞ ለማየት አቅም ያጣሉ። ከሚያስቸግረው የገጠር ኔትወርክ እየታገሉም ደጋግመው ለልጃቸው መደወሉን ተያይዘውታል። የአባቱ ስልኩ ላይ በጠራ ቁጥር ጭንቀቱ እጥፍ ይጨምራል። ግን እንዴት ብሎ ያንሳው? አንስቶስ ምን ሊላቸው ይችላል? ምንም አይነት ምክንያት ቢኖረው ቀርቻለሁ ለማለት ግን አቅሙ ስለማይኖረው መፍትሄ እስከሚያገኝ አለማንሳትን ብቸኛ ምርጫው ያደርጋል። ሞላልኝ ከሚያሰሩት ሰዎች ገንዘብ ለመበደር ያደረገው ጥረትም አብዛኞቹ ሰዎች ቀደም ብለው ለበዓሉ ወደ ገጠር በመሄዳቸው ሊሳካለት አልቻለም። ሞከረ አወጣ አወረደ፣ ፍሬ ያለው ነገር ግን ማግኘት አልቻለም። ትራንስፖርት ብቻ ፈልጎ ባዶ እጁንም ቢሆን አገሩ ቢገባ ቤተሰቦቹ በደስታ እንደሚቀበሉት ቢያውቅም ያንን የማድረግ ሞራል ግን አልነበረውም። የአባቱ የስልክ ጥሪ አላቆመም። አሁን የመጨረሻው የወሳኔ ሰዓት ላይ እንደቆመ ያውቃል። ከቀረም ስልኩን አንስቶ እንደቀረ ማሳወቅ፣ ከሄደም መሄድ። ግን እንዴት? ሞላልኝ በመጨረሻ እጁንና እግሩን ይዞ ወደ አገሩ ለመግባት በመወሰን ትራንስፖርት ብቻ በመፈለግ ሞባይሉን ሸጦ ሲመለስ የሚጥለውን ዕቁብ የሚሰበስበው ደሳለኝ ድንገት ያገኘውና መከፋቱን ያያል። በነ ሞላልኝ ቤተሰብ ውስጥ በዓሉ በዓል አይመስልም። እናትየው በጣም አዝነዋል። ጎረቤቶች ግን
ወደ ቤት እንዲገቡና ባሉን እንዲያከብሩ እያጽናኑ ይለምኗቸዋል። ድንገት ግን ከቤቷ አቅራቢያ ያለ ታዳጊ ባየው ነገር በጣም ተደስቶ የሞላልኝን እናት እየተጣራ ወደ እሳቸው ይሮጣል። ደሳለኝ የተፈጠረውን ነገር ሁሉ በመረዳቱ ቀጣይ የምትጥለው ቆብ ሲወጣልህ ተመልሳለህ ብሎ ከጭንቀት አውጥቶታል። ደሳለኝ የዚህን ወጣትና ቤተሰቦቹን ደስታ ሙሉ እንዲሆን አግዟል። እንግዲህ ጓደኞቼ የጎመን ክትፎ ሰርተን እናበላሻለን፣ ክትፎ ምን ይችላልን እንደው ሙያችን ይፈተሽ ብለዋል። መጥቷል፣ ይፈተናሉ፣ እናያቸዋለን። በነገራችን ላይ ወንዶቹም ታዘዋል። ደመራ መደመር፣ የበሬ እርድ ጉዳይ፣ በጣም ብዙ ነገሮች እስቲ ይታይላቸዋል። ሁሉም ሰው ሙያ አለኝ እንዳትነኩኝ ምናምን ብሏል። አብረን እናያቸዋለን። ምንድን ነው ክብራን ተመልካቾቻችን እንኳን አደረሳችሁ ለመስቀል በዓል። መስቀል በዓል ዝግጅትን በተመለከተ አሪፍ ዝግጅት ለማዘጋጀት እዚህ ጉራጌ ሀገር አገኘና እንዳለን ታቃላችሁ። አሁን ደረመራ ምን ተክሏል? ለሱ እንጨት ፍለጡ ተብለን እየፈለጥን ነው፣ ለመፍለጥ እየሞከረን ነው። አሌክስ ይመታዋል፣ ግን እስካሁን ምንም የሚታይ ለውጥ የለም እንጨቱ ላይ። ይሄ ፈለጣ አይደል እንዴ? እየቆፈረ ነው እንጂ። ለማንኛውም አብራችሁ ነው እንዴ? ሰው ፈለጣ ነው እንጨት ፈለጣ። አገር ቤት ደግሞ ያለ ፈለጣ እንደዛ ነው። ይሁን እንዴ ነው። ከተማ ላይ ስትሄድ ደግሞ አሎ ምን ይሻል? ተጠራጠርከኝ እኮ ግባል ምናምን የሚባል ፈለጣ። የተወደዳችሁ ተመልካቾቻችን የመስቀልን በዓል ለማክበር በአገና እንገኛለን። የደመራ እንጨት እያዘጋጀን ነው። አሁን በመፍለጥ ላይ እንገኛለን። ደመራውን ተክለን አብረን እናያለን። አብራችሁን ቆዩ። ከዚህ ሀገር የተማርኩት ስራ ላይ ፎከስ ማድረግ አለበት። አገናት ወይ ከዛ ስትይዘው እንደዚህ ያዘው ታስተካክላለ። ከዛ ቀኝ እንደዚህ ሁለት ይላል። እንኳን ለመስቀል በዓል አደረሳችሁ። ይሄው እንግዲህ አሁን መስቀልን ምክንያት በማድረግ እንጨት እየፈለጥለው ዳመራውን ሸግዬ አድርገን እንግዲህ እናቆመዋለን ብለን እናስባለን። አሌክሶ እንግዲህ ያው እንደሚታየው ቢሰበስብ የሚቀለው ይመስል እንዳለ ቦታውን አጎድጉዶታል። እውነት አሌክሶ እንመጣለን። ፈለጣው ጥሩ ግቡልኛ። እኔ ደግሞ አሪፍ ፈለጣ ላይ ይሸከማል። አንድ ጉንዳን ከሱ 20 ኪሎ የሚበልጥ ይሸከማል። አይነን አንዱን ስጠኛ። ምን ላድርግ ነው ደግሞ ዝም ብዬ ጥርስ ልፋል። እንኳን አደረሳችሁ። ሜሪ ክሪስማስ። ማን ነው እንግሊዘኛው ይቅር፣ እንኳን ፏፈሻላችሁ ለመስቀል ፕሮግራም። እኛም ደግሞ ያው እንደምታዩት ፈልጠን ሰልጠን ለልጠን ምልጠን ምናምናም ብለን እዚህ ጋር እንገኛለን። ሰላም እና ሸርተት። አሁን ፏፈሽ ይበሉ። አንቺ ሴትዮ ለምንድን ነው ሬዲዮን ማታጠፊው? እኮ ይህንን እየተመለከትን አይደል እንዴ? ታዲያ ረፊ አሁን ፈለጣ ላይ ሆነን እንደዚህ አይነት ነገር እንትን አንተ ለጥቂት እሺ፣ ያለውን ሁኔታ አሁን ፏፈሽ በሉ ከኛ ጋር ማየት ትችላላችሁ። የተንቤ አንሽ ግን ዘወዳይ ነው ዘንደረ ሁለቃ አይባለ ባገረ። እኔ ማለት ይሄንን መትከል አለ እኮ ገና መፍለጥህን ነው አንተ የገረመ። አለቀላት እንዴ? እና
ማን ይስቀለው ነው አሁን? ማን ይስቀለው? እነን እንት ነው አለም ጉርጓዶቹን ትንት ቦታ እናርክ ጉርጓዳዲ ራውሬ እስቱርምቦ የስኮባባርዲ ሰሚያው ተቃለለዲ እኔ በቃኝ እንትን እዚህ መምጣቴም ግራ ገብቶኛል። በጣም ያስለፉኝ ነው ወገኖች፣ እባካችሁ ያያችሁ ዝም አትበሉ። እንጨት ፈለጥኩ፣ ጉልበቴ እንዳለ ዝሏል፣ ውስጤ እንዳለ ዝሏል። እንደዚህ አይነት መንሸራተት እንደ እኔ እንትን ልበል እንደ እንትን አይደለሁ ምን ልሙት እንደ እኔ እንደዚህ ለመልፋት አይደለም። እኔ በቃኝ ነው በእናትህ። እኔ ለምንድን ነው ያመጣችኝ? ታዲያ ዝም ብሎ መፍታታት ነው እንጂ እንደዚህ ስራ ስራ ነው እንደ የምር የቀን ስራ ይሆናል? እኔ አቅም የለኝም ወንድም። ሰልፊ ቆይ ቴስት ስታረጉት ምን ይመስላችኋል? ማለት መቼስ እንደበታችን ወይስ እንዴት ነው? ዝም ብላችሁ ነው የምትበሉት? አረ እንሰራለን። ታዲያ አሰሩን ማለት ነው? አረ እንዴ እንሰራለን። አይ እዚያ እንዴ ምንሽ ግን እንዴት ነው የምንቀላቀለው? ግን ቆይ ከአዲስ አበባ ስንመጣ ልታግዙኝ አይደል? አብረን እንሰራለን፣ አብረን እንበላለን፣ እናግዝሽ። ስለዚህ አሁን በየፊናችሁ የመሰላችሁን ትሰራላችሁ፣ እኔም የመሰለኝ እንሰራለሁ። ወይ የተለየ ነገር የለውም መቼስ። ጎመን እሱ ልክ አይደል? ይሄ ይገባ እንደሚመስላችሁ እችላለሁ ብላችሁ መታችሁ አላው። እንደውም አትክበቡኝ፣ እኔ የራሴን ስራ ልስራ። እንደሚመስላችሁ ስሩ አለ በየመዘፍዘፊያው ተዘጋጅቶልኛል። ሂድ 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 እና በቃ ወደ የስራችሁ። እሺ እንሂድ፣ ግቡ እንሂድ። አይደል የት ነው? ወደ ጦር ቤት እንሂድ። በቃ ገብታችሁ ስሩ እናንተ። መጣሁ በቃ። እሺ ንገሪኝ፣ ጎመን ክትፎ እንዴት እንደሚሰራ ንገሪኝ። አለበስር ገና አልጀመርኩም። እሺ ቦሌ ነው የሚባለው ማብሰያው። ቶሎ አይበስልም ጨው ከጨመርኩበት። እሺ ጋ ጉንዳን ገብቶ
እሺ በደንብ አድርጌ ከትፈዋለሁ። እርግጠኛ ነሽ ግን? በእጄ ነው የምጨምቀው? እሺ እሺ ቶሎ በይ አቅልጬ እሱን ልቀላቀል። እርግጠኛ ነሽ ግን ህይወት? እሺ እሺ በቃ በቃ እሺ። አዱዬ እንዴት ዋልሽ? ሰላም ነው? በእናትሽ ይኸውልሽ የጎም ሰላም ገብተናል። አዎ እግዚአብሔር ይመስገን። ይኸውልሽ የጎመን ክትፎ አሰራር ተጠይቀን ነው። ንገሪኝ እስቲ ፕሮሰሱን። እሺ እንጨቱ ሳይገባ ማለት ነው? እሺ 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 እናቴ አመሰግናለሁ። ደውልልሻለሁ። እሺ አለ። ጠሽልኝ። እሺ አንድ ጥያቄ ልጠይቅሽ። አሁን ይሄንን አጥቦ ማለት ድስት ውስጥ ማስገባት አለብኝ? ድስት የታልታል? አንቺ እንዴት ነው የምትሰሪው? ድስቱ እኮ ነው ይሄው ምድጃ ተዘጋጅቶልሽ። እሺ መጀመሪያ ቀነጥሰዋለሁ፣ ከዛ በኋላ ቀቅለዋለሁ። ቀቅዬ ነው የምከትፈው። እሺ ምኑን ነው የምቀነጥሽው? ጎመኑ፣ እንጨቱ ይሄ ሳይገባ ማለት ነው። ኦኬ ጆሮ ሳይገባ? አዎ ቀነጥሻለሽ። ልክ ነኝ አይደል? አይ እኔ እየጠየኩሽ ነው። እንዴ አዎ አዎ በቃ ደስት ይዘጋጅልሽ። ደስት ይዘጋጅልኝ። ይዘጋጅ። ከዛ ማለት ምን እንደምታረጊ? እቀቅለዋለሁ፣ እየጨመኩኝ ከትፈዋለሁ። ከዛ ከትፌ ቅቤ አቅልጬ ቅቤና ኮረሪማ እና ጨው አድርጌ እለውሰዋለሁ ማለት ነው። ልክ አይደል? አይደል? ይት እሺ መጣለሽ ቢትዬ። እንዴት ነሽ? እንዴት ይዞሻል? አለሁ። እሺ አሁን ምን እያልሽ? አሁን እየቀነጠስኩ ጎመኑን። ከዛ ከቀነጠስኩኝ በኋላ እንትን በድስት ውሃ የሞቀ ድስት እዛ እንትን ከዛ እንደምታረጊ ይሄን እየቀነጠስኩ ነው። ከዛ እንደምታረጊ ከዛ በድስት ውሃ ጥጃለሁ። በሱ ይሄን በደንብ አድርጌ እስኪበስል ድረስ ቀቅለውና ከዛ ቆንጆ አድርጌ ድቅቅ አድርጌ ከትፈዋለሁ። ለብቻ ደግሞ ቂቤና ጨው አንድ ላይ አድርጌ አቅልጬ ከዛ ኮረሪማም ጨምሬበት አንድ ላይ በደንብ ቀላቀለዋል አይደል? እኮ ትንሽ አክሽኛ ይትዬ። እንዴት መሰልሽ ማድረገው? መጀመሪያ ይሄን መሀሉን እየከፈልኩኝ ውስጡ ያለውን ቆሻሻ አወጣለሁ፣ ከጎመን ውስጥ ማለት ነው። ከዛ መሀል እየሰነጠቅኩኝ እቀነጣጥሳለሁ ማለት ነው። ከዛ ውሃ ጥዳለሁ። ከዛ እቀነጣጥሳለሁ ማለት አላሳየሽንም? እነሱ አሁን አሳይተውኛል። የተወሰነ ስቴፕ ላሳየሽ። እሺ አሁን እንትኔን ቆሻሻውን እያስለቀቅኩ ስለነበር እቺ ጎመን ጎመኗን እንደዚህ ተሳስቻለሁ። ይኸው እቺ ጎመን ጎመኗን እሰነጣጥቃለሁ። ጎመን ነው ልክ ነው፣ ግንዱን ግን ብቻውን ቅጠሉን ማለት ነው። ልክ አይደለሁም? እንዴት ሆነ እንደ ምን ነው ጎመን በጣም ታነጥፉ የለን በጣም ታቀርብ። ቆይሽ ቆይ፣ ችግር ዝም ይምጣና ቀምሶ ነው መናገር። ምንም አይደለም። ትቀምሱት የለ ደርሶ የለ ትቀምሱት የለ ቶሚ እሱ ጋር አድርግልኝ። በጣም በዝንትን ብላ በጥፍ እንደውም የለም። ግን እሺ እንቅመሰው። መቅመሱ ነው ዋናው። ጎመን ትችያለሽ ሁላችሁም። ማን ነው የሰራው? ማን አንድ ላይ ነው የሰራችሁት? የሚደረግላችሁ እዚች ጋር ስለሆነ መልሷ
መልስ ጡ አይስክሬም የጎመን ወይም የስኳር እዚች ጋር ጎመን ትደረግልሃለች። በጣም ቆንጆ ጎመን ነው። በጣም ሚጣፍጥ አያ እኛን በልሱ ሚጣፍጥ። አዎ ቆንጆ ነው። እኛ እቺ ይዛት መጣልሽ ጎመኑን እንግዲህ ማየት ነው የሰራ ነው። እሺ እንደና ሌላ ረዳ ጠይቃ። አዎ አየ ማቅረቡን ራሱ ላይ ጥያቄ ሁላችንም ማለት ማማ ማማ ነው ሁላችሁ። ነው ሶስታችሁ ነው። እሺ ተዘጋጃችሁ ለመብላት ወይስ ሴቶቹ ምንድን ይሄን እንኳን ማቀራረብ በቃ ለውጣት ይሄው ወይ ካንዳንድ መሰለፍ አለበት። አየ እንደዚህ ብለ መጠበቅ መቻል አለበት። በማንኪያ ነው የሚበላው። ይሄ ስሙን ይሄን ስሙን ሻስታውሽ እስቲ ይሄ ምንድነው? እየተገለለ በሹካ መስተር ነው ስታጉር ስራው ሳይ ምን በላውላ በእንትን ሆዴ ቃ ውስጥ ድረስ ነው በጆሮ በጣም ስለሚጣፍጥ ወ ሲያዩ ስራው ሳይ ስራው ከላር ላይ ቆንጆ ደሳለ እንደዚህ አይነት አልሰራችሁም? አለ ይሄን እናንተ አሰሩትን በተአምር አሪፍ ይመስላል። ምን ማለት ነው? እንደዚህ አልጠበቅኩም። እነሱ የከተፉት ቅጠል ነው። እዚህ ላይ ግን ዳለው እንግዲህ ምን ይስማቸዋል? እውነት አውቃ ነው እኛ የሰራ ነው። እኔ ራሴ ማለት ነው። ቆይ አንዴ ስሙኝ። አምስት ከሩብ ላይ ቆመሽ ኩሽና ውስጥ ምን ስታደርጊ ነበር ንገሪኝ። ምን አደረኩኝ? ስልክሽን እዛ ጋር ኔትወርክ እንዳለ ምንድነው እየከተፍኳት? ክደት አልፈልግም። ክደት እንዳይኖር እባክሽን ላስረዳሽ በደንብ። ኩሽና ውስጥ ሞባይልሽን ደውለሽ ወዲያውኑ እዛ አዲስ አበባ ያለችዋን ምን አልሻት? ጎመን ምናምን ብለሽ አልጠየቅሽም? ጠየቀሻል? አልጠየቅሽም? ናርዲ ያዋረድሽን። ምን ሆይ ዝም በይ አንቺ። ደግሞ እንሰት ውስጥ ገብተሽ እንደዚህ ዞረሽ ሶስት አስራ አራተኛው ማዞሪያ እዛ ጋር ገብተሽ ተመሳሳይ አዲስ አበባ ደወለች። እንዴት አድርጌ ጎመኑ በዚህ ክትፎውን እንደዚህ በየትም ብዬ ወጣዋለሁ። ምንም ሶስተኛ ዝም በይ። ወደ አንቺ እመጣለሁ። የት ነበርሽ? ጓሮ ላይ ነበርሽ ቆም ብለሽ። እንደውም እሷ ከኋላሽ ስታልፍ ነበረ። እሷ ዝም አለች፣ እንደውም ለእኔ ያልነገረች። እኔ ጸጥ ብዬ አየሁሽ በቀዳዳ ደወልሽ። አዲስ አበባ ተመሳሳይ ነገር ጠይቀው። ለአስራ ሁለት ምናምን የተሰራ ነገር ነው ግን በቃ ይሄንን ማጋለጥ ይባላል አይደለም? ነው ግን በጣም ይጣፍጣል። ያው በዚህም በዛም ቆንጆ ነገር ለማቅረብ ነው እንግዲህ ጠየቅነው። አይ ጠይቀናል አይደል? አዎ አዎ፣ እውነት ነው። ክደሽ ነበረ መጀመሪያ ነው። ጎመን ክትፎ ብለው እኮ ጎመን ቅጠል አስበው እንግዲህ ለማምጣት ክትፎን ያው ኩሽና ትንሽ የሆኑ ነገሮች ፍለቅ ምን ትሰራለህ ኩሽና ውስጥ? ዝም ብዬ ሻወር እየወሰድሽ መስሎኝ። አይ በቀዳዳ እንደዚህ ብዬ ሳይሽ ድምጽ ስታወሪ ከማን ጋር ናት ሴትዮ ኩሽና ውስጥ? እንደ እዛ ላይ የነበረው ኢንቨስቲጌሽን በቃ የሌለ ሶስተኛ ለ ሴሳይ ራሱ እና ታዲያ ስልክ ያወራነው እኮ እንዴት ነው የሚሰራው ሳይሆን ውጋኝ ወንድሜ በላ። እኔ በስርዓት ነው በቃ ጥያቄዎቹንም ሰምቻለሁ። እዛ የሚሉትንም ሁላ በቃ በአይኗ ትሰማዋለህ። እንደዛ ነው እንደዛ ነው። አንድ ያልነገረችሽ ነገር የለም። እዛ ያሉትም ጎበዞች ናቸው። ግን መጨረሻው ጥሩ ነገር ነው የወጣው። ግን እንዳትሸው ቶሚ፣ መጨረሻው አትበል እንጂ እኔ እኮ ነኝ የሰራሁት። የእነሱንም አሰራር አሳያለሁ። እንደ አደባባይ እኮ አይወጣም። የእነሱ እኮ አየ ገምቼ ነበር እኔ የሚጣፍጥ ነገር ሲሆንብኝ። እናንተ እኮ በጾም ወቅት ዝም ብሎ ጎመን ጠበስ ጠበስ ተደርገው ከበያ ይነጋ የሚቀርበው ጎመን ክትፎ እኮ በፍጹም ማንም የሞከረ ይቴ። ግን ጥሩ ነው ውጤቱ አይደል? ጎመኑ የመስቀል
የመስቀል በዓል ዝግጅት ኢብሮ ፕሮሞሽን እና ኢቨንትስ ከኢቢኤስ ቴሌቪዥን ጋር በመተባበር የሚያቀርቡላችሁ ልዩ የመስቀል በዓል ዝግጅታችን ነው። አሁንም ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ከተፈራሱ ይለኛል ኮይቲ አሁን ክትፎ ይመስላል? አዎ ከማታ እንደበላ ነው አይደል? አያያዝም ምናምን እንደዚሁ ብትን እንዳለ ነው የሚበስለው። ደወለች። ሃሎ ወይ አሎ እግዚአብሔር ይመስገን ደህና ነሽ? ባክስቲን ሁለት እኔ መጥቼ እንዴት እንደሚሰራ ሳይሻለሁ ታይ ያጮብሽ ነው አስበላሽ። በቃ ሻውን እያየው ነው ደውልሻለሁ። በቃ እሺ ቻው። አሁን ይሄ ከከተፍኩኝ በኋላ እናረጋለን። እሳት ይነዳል። እሳት እናነድና ምጣድ እንጥዳለን። ኖርማል ምጣድ፣ ሰፊ ምጣድ ማለት ነው። እንጥዳለን። ይሄን አጥበን ውሃውን እናጠላለን። ከጠለለ በኋላ የጋለው ምጣድ ላይ አርገን በራሱ ስቲም እናረጋዋለን። በራሱ ውሃ እንዲበስል ይያጋላበጥን ወፍቻውለ ወይም ከኮባ እንትን ግንድ ስር የደረቅ ፓርቱ ማለት ነው ሰነጥቅና መሐል ለመሐል በሱ እየከደንን በራሱ ስቲም እያደረግን ይያጋላበጥን የተወሰነ ያህል ይበስላል ማለት ነው። ከዛ በኋላ ዝናት እንዳላችሁ ደስት እናዘጋጅ እንዳይፈላው ውሃ ይኖረናል። እዛ ውሃ ላይ እንጨምራለን ስቲም ያደረግነው ማለት ነው። ከእንደገና ሁለት አይነት ያበሳሰል ሂደት አለ ማለት ነው። እናደርጋለን። ያ ከበሰለ በኋላ አውጥቶ ጫምቆ ለመቀላቀል ማዘጋጀት ማለት ነው። አይከተፍም ማለት ነው። ከቀቀለ በኋላ ቢላ አይነካው። ለምን መሰለሽ እንትን ይላል ሌላ አይነት ጎመን ነው ይጨማለቃል። ከተከተፈ በኋላ በፍጹም ያንንም የስቲም ሂደቱ ምናምን የሚያልፈው ላለ መፍረስ ነው። እንደዚሁ እንዳለ በሳል ነው ግን እንደዚህ እንዳለ ነው የሚቆየው። ክትፎ የተባለው ለዛ ነው። በምን ነው የሚጨመቀው? አሁን መጨረሻ ላይ በእጅሽ ካወጣን በኋላ በእጅሽ እንዲያረግን ጨምቀን ማዘጋጀት የምንፈልገው ነገር ላይ ወይም ጣባት ላይ ትልቅ ጣባት ላይ አዘጋጅተን ከዛ በኋላ ትኩስ ነው የሚሆነው። ምንም ዘይ በጣም ከበረደ በኋላ ላይሰራ ይችላል። ቅቤ ታሞቃላችሁ። ሸክላው ይሞቃል። ምትቀላቀሉበት ቅድሚያ ኦኬ ይሞቃል። የጨመቃችሁት የሞቀው ሸክላ ላይ አርጋችሁ ሚጥሚጣ ትጨምራላችሁ። ቅድም እንዳልኳችሁ እንዳስፈላጊነቱ ትንሽ ጨውና ወይም እንደ ሚጥሚጣ አዘገጃጀቱ ማለት ነው ትንሽ ጨውና ትንሽ ኮረሪማ ሊደረግ ይችላል። ሚጥሚጣው ደግሞ ለዚህ ተብሎ ከተዘጋጀ በዚህ አካባቢ ወይም ደግሞ በሚያቅሰው ለክትፎ ተብሎ ከተዘጋጀ ምንም አያስፈልገው። ምክንያቱም በቂ ቅመማ ቅመምና ጨው ሚጥሚጣው ላይ አለ። ለዛ ነው የማያስፈልገው። ይደረጋል። ያሞቃችሁት እንትን ላይ አርጋችሁ ይሄንን ሚጥሚጣ አርጋችሁ ማሸት ነው። በደንብ በእጃችሁ ሊሆን ይችላል። እኛ በባህል በእጃችን ነው የምናሸው ጎመን። የሞቀው ቅቤያችሁ እየወጣችሁ በጣም የሞቀው ቅቤ ትጨምራላችሁ። ትኩስ እንዳለ ማታውን ስንበላው እጃችን ላይ ልብ ያለ ነበረ። ኮባው ላይ እንደዛ እንዳለ አቅርበን እንበላለን ማለት ነው። በጣም ነው እናመሰግነው። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ለኢትዮጵያ ሕዝብ በሙሉ ሀገር ውስጥም ከሀገር ውጭም ላላችሁ። እንግዲህ ጉራጌ ሀገር መተን ክትፎ የጎመን ክትፎ አሰራር በደንብ ተምረናል። በጣም ደስ ብሎናል። መልካም ባህል ለሁላችሁ። እቲ ስለመጣን አንቺንም ቤተሰቦችንም ሁሉንም እጅግ በጣም ነው እናመሰግነው። ይሄንን ባህል ማየት ለኛ በጣም ትልቅ ነገር ነው። በጣም ደስ ብሎናል። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንዳለች በሀገር ውስጥም በውጭም ላላችሁ በሙሉ እንኳን አደረሳችሁ። መልካም በዓል። ለመላው የኢትዮጵያ ህዝብ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ይቴ በጣም ነው እናመሰግነው። በእውነት በጣም ብዙ ነገር አስተምረሽናል። ለሁላችሁም እንኳን አደረሳችሁ። መልካም በዓል። ዮናስ ዛሬ ቀንህ ነው። ዛሬ ነግሬያለሁ። ምንም ብዙ አትደሰት፣ ብዙ አትብላ። አሁን ውጣ ውጣ፣ እየወጣ ያጠፋው ነው ቃል። ይህ ከበሬዎች ኮሚቴ ዛሬ የተጻፈልህ ደብዳቤ አንተ ተወስኖብሃል። ናናናና አላወቅሽ አላወቅሽ። ያው የሚበሉን ላሳየ ነው። ብዙ ተመጋቢ ተሰብ ና። አሁን እንክስ እንክስ ይላሉ። ምስጊን ምስጊን ትጫወታለህ። ምን ስታረግ ነበረ አመቱን ሙሉ? ሰላምታ እንሰጣለን። እዚጋ ኮባ አቻይና ለመና ሻላልኩም እንዴ? እሺ አዎ፣ ቀስበል ቀስበል። አቤት ችኮላ ችኮላ፣ የት ላይ ቀደም ቀደም። ና ና ና ና ና እስቲ ሟች ከመሞቱ በፊት
እንደዚህ ራመድ ነበር ጥግብ ብሎ ነበር አተነን አትቆጥታ እንዴ እኔ እኮ ነበርኩ አንተን መጎተት ያለብኝ እንዳለ ህዝብ ተሰብስቧል አሁን እንዳለ በመርቃል እንኳን አደረሳችሁ ብለናል አተቀስበል ምንዳ እንግዲህ ያው በመዋች ነው ምን ቀበላችሁ ይሄን መሰለ በሬ ሊጋልበው እንዴ ይጋለባልን አሁን ወደ መርቃት እንሄዳለን ብንጋልበው ጥሩ ነበር እንደዚህ ነው ምን ጀምረው በበሬ ነው አሁን ሰላምታውላ ነ ቆይ ቁም አንገቷን ታሻለ ይወል አላወቀች ምዝግን አኝሉ ሊባልሽ ነው አላ እኝሉ በቃ አሁን ሰላምታ አሜን አሜን እንኳን ለዚህ አደረሰ እንኳን ለዚህ አበቃን እንኳን ለዚህ አደረሰ እንዴት ነው ማርያም ተብለሽ በኋላ ነው እንኳን አደረሳችሁ እንዴት ነሽ ንኩስ ትርብለሽ ሰላም ነሽ እንዴ ሰላም ነሽ ሰላም ነሽ እንዴ እየለስከራታ እና ከመዋች ጋር እንገኛለን አሁን ደሞ ከመሞቱ በፊት ያው ቁጭ ብሎ ሊበላ አስቦ ነበር እና እኛም ለማለው ነው እስቲ እንመርቀዋለን እንኳን አደረሳችሁ ብለናል አሁን ደሞ አባቶች ይመርቁናል እሺ አመት አመት በሰላም ያድርሰን አንድነት ይደምረን መስቀል አመት አመት ያበባ ደምራ በሰላም ለማየት ያብቃን አሜን ልጆቻችንን በወጡበት ይመቻቸው ኢትዮጵያችን ሰላም ትሁን አገራችን ጥሩ ሰላም ትሁን ጥሩ አስተዳዳሪ ጥሩ አስተዳዳሪ እግዚአብሔር ይስጠን ከኔ ጎደ ለመድኃኒዓለም ሙላንተ ምርቃቱ ምርቃትም ይሁን ምርቃት ምርቃትም ይሁን ይረሳችሁ እኛ አመት ባል ትልቅ ነገር ነው አንድ ማለት በጉራጌም ሆነ በአማራ በማንኛውም ቦታ መስቀል ማለት ከጅቡቲ ከአሜሪካን ከመስኮ ለመስቀልና ለማክበር አባት ለማክበር ይመጣል ያው አባት ልጅ ያለው ልጅም የሌለው ያከብራል እግዚአብሔር ይስጣችሁ አሜን ክብር ነው አመት ባል ትልቅ ነገር ነው እንደ ሰማይ ኮከብ ነው በጣም አሳዳጊ የሆነ ነው ክብር ምስጋና ድረሰው አሳዳጊ አይከልክለን አሳዳጊ ይስጠን እናንተን ክብሩ እግዚአብሔር የተመሰገነ ይሁን ጣላችን የተመሰገነ አሜን አመት ለአመት ለአመት መስቀል ያድርሰን ከልጆቻችን ከባለቤታችን ከሀገር አፈር ሰላም ሲሆን መሬታችን ሰላም ሲሆን ሀገራችን ሰላም ሲሆን ነው ኑሮ ማለት ከተማ ሰላም ስትሆን ነው ሰላም ስጠን እናንተን ክብሩ እናንተን ክብሩ ተሰራችሁት ሁሉ ብሩክ ሁን ከኔ ጎደለ ትልቁ ጌታችን በሰማይና በምድር የሚጠብቀን እሱ ነው እሱ ይሙላበት አጀመነ አኪቻሙ አና ማሰራም ባክኖታጋ አበሩስ ተደመት በራይሎጋ እንግዲህ እነሱ እንችላለን ብለው ነው የመጡት ስለዚህ አንድ እንዳታገዟቸው መጣሉንም ማረዱንም እነሱ ይቻሉ እሺ ተሴ ስጣቸው እሺ እሺ ለማረድ ወደ መንገራቸው ነው እሺ ጎደኝ ደቃ በሰላም ነው እናርሰው አሁን ገመድ አውር ጉፍን ግን አሳር ቅስ ነው እሺ አው አንድ ወደዚ ራውናል ቆይ ሜዲቴሽን ልጥለው ነው ቶይ ቆይ ልጥለው ነው
ውደቃ ማታሰራም በጠረባ ነው መጣ በጠረባ ጣሉ ጠረባ ጉልና ታርገሽ ገመዱ ይሶየ ትይዘዋለህ ማለት ነው ሻብልለ ማለት ሻብልለ እንዳለ አዙረው አዙረው አዙርበት አዙርበት ወንድሜ አው አው ይበጣ ነው አዙረው አዙረው አንጎትት አንጎትት አሁን ይወድቃል አሁን ራሱ ፈንት ብላ ፈንት ብላ አብረኝ አብረኝ እሺ እሺ ሀዝል ነው እንደዚህ እንደዚህ የምትጫወተው ጨዋታ ያዝ አውጣ አውጣ እንካ እንካ በቴስታ ነው የምትጫወተው በቴስታ በቴስታ አፍንጫውን ይዤ እንድልጣለው ነው እሺ ሰላም ሁን ሰላም ሁን አው ሊገነደስ ነው አስጨንቆ ሰላም ሁን ጭንቅላቱ ሰለብረ ሙላይ ነው አቤት ሸኩና አቤት ዛሬ ልንበላው ነው አቤት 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 ይሄ አሁን ያስታውቃል ጋፍትር ጋፍትር ለና የሳብሳብ ልክ ነው ሳብሳብ ልክ ነው ሳብ ነው በዚህ ጋር አንድ ሁለት አዎ ሳብ እኔ በስር ልግባና እንደዚህ ልግልከርብ አንተ በዚህ ና ይኸው ሸንቱ አለ አሁን ደግሞ አዎ ገባው አንዳችንም ገባው ና ወደ እኔ ጋር አልቋል ምረት ምረት አድርጉልኝ አሌክ ጉበቱ ይውሽዋስ ላይ ሳይው ማለት ጫዋ ነው ጫዋ ምንም ነገር የለበት ቢላው ቢላው ምን አይነት ቢላ ላምጣ እንዳለ አምጣት አንተ አይነስ ቢላ ማማን ነው ያለው ናግዝ ነበር ግን ይበላሻል ቆዳው ሊበላችሁ አራራ እንቦጣ ጅብ ኦሪጅናል ቆዳ ነው ግን ወይስ ፌክ ነው ከቻይና ነው መጣው ሃይ ኮፒ ነው ሃይ ኮፒ ሆነ አለበት ሰቶላጆች ባካቾ በደንብ ይው ትሩድ መቀጠልን ትፈልጉ እኔ ስለ ታፋው ነው ረውት ታፋው እና ፈንደው ያን ወጣር ሄ ነው ወጣር አርጎ ሄ ነው ከሰላ ያርጊ አይናለም ነይ ሄ ነው ከሰላ ያርጊ እንዴ ለፈንጅስቲ ትወዳለች አሁን ትመጣለች አራ ኦ ላይ ወይ ወይ ላይ
ግን ይሄ ሙያ ነው። አሁን እንዴት ነው እየቦደሰችው ያለችው? ምን ትሪያት አለሽ? ልክናት ልክናት ይጣጣ። እሺ እንቀጥላለን። እሺ ምን ወፎቁ ተይዟል? ወፎቁ ተይዟል። አይ ጥሩ ላይ ነው። ሽንኩርት ነው የማርቲ ጎረድ ጎረድ ነው። ተይዟል ነው ተይላላችሁ። እንደዚህ ተቆሞ ነው እንደሚከተፈው? እና አድርስ ቆማ ነው እየከተፈች እኔ እንዴ? አዮ ተሳቡ ተንበርክኳል እኮ። አረ በርከክ በይ። አረ እንዴ ህዝቡ ተንበርክኳል። አንተ ነህ ያለኝው እንዴ? አየ ሁለቱ ነው ያለው ነው። ያኛው ጥሬ ይበላል። እኔው የዛው መከከቻ ስጣስ ነው። አክትፈው አይ እሱ ሶሪ አሁን ደናው ነው። አሁን ለማሪ እንዶ በሬው እንደቆመ ብንገምጠው ይሻላል። ምንም ያው የተከተፈ አይባልም። እስቲ ጉዳቹን እናያለን። እንግዲህ ማታ ጨርሱና በኋላ እናያለን። እየተከታተላችሁ የምትገኙት ኢብሮ ፕሮሞሽንና ኢቨንትስ ከኢቢኤስ ቴሌቪዥን ጋር በመተባበር እያቀረቡላችሁ ያሉት ልዩ የመስቀል በዓል ዝግጅት ነው። ከኛ ጋር እንደሆናችሁ ደስተኛም እንደሆናችሁ ተስፋ እናደርጋለን። እስከ መጨረሻው ድረስ አብራችሁን ቆዩ። እስካሁን በነበረን ነገር ምን ተሰማችሁ? ምን ይመስል ነበር የጉራጌ የመስቀል አከባበር ወይም የኛ ቤት? እንግዲህ ከጎላ ጎደል አይታችሁታል ብዬ አስባለሁ። እስቲ ምን ተሰማችሁ በዛሬው? እስቲ ሚኪዬ። በጣም የሚገርም ነው። ትልቁ ጸጋችሁ የሚመስለኝ ምን መሰለኝ፣ እንደዚህ አይነት ጎምቱ አባቶች አሏቸው። ምርቃት ማለት ምን ማለት እንደሆነ እዚህ ሀገር አሁን ጉራጌ ከመጣን በኋላ አሁን ድሮ በጣም የማይገባኝ ነገር ለምንድን ነው
አመቱን ሰዎች ሰርተው የሆነ ያላቸው ነገር ይዘው ሄደው አጥተው የሚመጡ ፋይዳ ነገር ነው። ግን አይደለም ከዚህ የሚመጣ ምርቃት ከነዚህ አባቶች የሚመጣ ምርቃት ለስኬቶች በሙሉ በር ነው። እና እንደዚህ አይነት ትልልቅ ፈቃድ ያላቸው አባቶች ማግኘት በጣም ትልቅ ነገር ነው። በመጀመሪያ በጣም የተሰማኝ ነገር እሱ ነው። እንደውም ቅድም የጠየኳት ነበር፣ አረ አንድ እንትን ጉዲፈቻ ወላጅ ፈልጊልኝ። አዎ አጎት ስትለኝ ነበር። አዎ አጎት ነኝ። በመስቀል መስቀል እየመጣሁ አንድ ሳምንት ከካታለ ነበር እና ትልቅ ነገር ነው። ይሄን እድል ስለሰጣችሁ በጣም ደስ ብሎናል። ያው በጣም በጣም እናመሰግናለን። ለመመረቀው ሞክር አይሆንም። ያንን ሁሉ መረቃት መሰምቼ አይሆንም እና እግዚአብሔር ያክብርልን። ያው መጀመሪያ ላይ ስነሳ አስማት ሆኖብኝ ነበረ እዚህ ማግኘት፣ ግን ወዲያውኑ በቃ መመለስን አስቤ ነበረ። ነገሩን ሳየው ግን ያለው ሁሉ ቦታዎችም ከዚህ በፊት አንድ አመት በፊት መጥቼ ነበረ የሆነ አጋጣሚ እና የሚገርም ጊዜ አሳልፌ ነበር እና የነበሩት ሰዎችም ለምን በቃ እንመጣለን የዛሬ አመት ብለው ይህ አጋጣሚ እንደዚህ ይህን ልፍት ስላገኘውኝ ደስ ብሎኛል። አረ የዛን ሰዓትማ ብዥታ ላይ ነበረ። አሁን አጋጣሚው ተገጣጥሞ እንደዚህ መሆኑ አሁን ደግሞ በጣም ከብዙ ሰዎች ጋር ይህ አጋጣሚ ደስ የሚል ነበር። ደስ ይላል። እቴ ስለጠራሽን ደስ ብሎናል። ቤት ስለተገኘን በጣም ደስ ብሎናል። በጣም ጥሩ አቀባበል ነበረ። እኔ ስመጣ ለሁለተኛ ጊዜ ነው፣ ለመስቀል ግን መጥቼ አላውቅም እና ከዚህ በኋላ እንግዲህ እና እቴ ቤት እያንኳኳም እንድመጣ ይፈቀድልኝ ለመስቀሉ እና በጣም ደስ ብሎኛል። እግዚአብሔር ያክብርልን። የእውነት ማለት ተፈጥሮን በደንብ ማለት እንድንጣጠም እንዳልሽው ማለት የእውነት በጣም እናመሰግናለን። የሚገርም ነገር ማለት ምንም ነገር ማለት እንከን ማጣት የእውነት የችቦ ቦታ ላይ ያለው እንትን መጽሔት ላይ ነው የማውቀው። እንደዚህ የካላንደር እንትን እስኪመስለኝ ድረስ ማለት መሬቱ የሚገርም በእውነት ከልብ አመሰግናለሁ። የእውነት ነው ማለት እንደዚህ አይነት ቦታ ላይ እንድከሰት ራሱ በማድረግ ራሱ ከልብ እኔ ያው የመጀመሪያ ጊዜ ነው ወደዚህ ስመጣ ማለት እንደዚህ አይነት ነገር ማየት ለእኔ እንዳለው ነው የሆነ ፒክቸር ላይ የማየውን ነገር ነው ያየሁት እና በቃ ማለት ቃላቶች የሉኝም። በጣም እጅግ በጣም ደስ የሚል ጊዜ ነው ያሳለፍኩት። እንዴ ከአሁን በኋላማ በቃ እና እግዚአብሔር ያው እንግዲህ መመረቅ አልችልም፣ ግን ከዚህ በላይ በቃ እግዚአብሔር ጸጋውን ያብዛላችሁ ከዚህ በላይ ማለት ነው። በጣም እኔ የሚሰማኝ በጣም ነው የሚያምረው በእውነት መስቀልን በእንደዚህ አይነት ነገር አከብራለሁ ብዬ አስ ግን አንድ ለየት ያለ ነገር ምንድን ነው የተሰማኝ መሰለች፣ የመስቀል በዓል ወይም እዚህ በጉራጌ የመስቀል በዓል የደመራ በዓል የአንድነት ምልክት አይነት ሆኖ ነው የታየ። ሁሉም ሰዎች ከያሉበት ተሰብስበው አንድ ቦታ ላይ ሽማግሌዎች ያሉበት፣ አባቶች እናቶች ያሉበት ቦታ ከያሉበት ተሰባስበው የሚገናኙበት የአንድነት መገለጫ ነው። ይሄ ደግሞ በጣም የትም ሀገር የለም፣ የግድ ነው። በቃ በዩኔስኮ መመዝገቡ ራሱ ትልቅ ነገር ነው የመስቀል በዓል። ስለዚህ ያስብለዋል። ደስ ይላል። በጣም ተመችቶን ነው ቁጭ ያለው። ስለ አብረሽ ስለጋበችን ቴንኪው፣ ደስ ብሎናል። ቴ በጣም ነው የማመሰግነው። በእውነት በጣም ነው የማመሰግነው። እኔ ለወደፊት ማሰባትን ወይም ደግሞ እኔ ውስጥ ያለችው ኢትዮጵያ ያየሁበት ትልቅ ቆይታ ነው ለእኔ ማለት ነው እና እንደዚህ አስቤ አላውቅም ነበር። ለካ ጉራጌዎቼ ማለት ጓደኞቼ ምንም አይነት ነገር ቢፈጠር ይሄን ቀን በተአምር አይቀሯት። እባክሽን ዘመድ ስለሌለኝ ገብተሽልኛል አይደል? አሁንማ ገብተሽልኛል። አሁን ቃል እንድትገባልኝ በቃ ሁልጊዜ እንድመጣ በጣም ደስ ይላል። የዘንድሮ መስቀል በዓሌን በጣም አድምቃችሁልኛል። ከእናንተ ጋር ደስ ብሎኛል። ሁላችሁንም እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ማን ነው?
ቆይታ እንዴት ነበር? አሁን ደሞ ቡና ሰዓት ላይ ደርሰናል። ለነካሰች እስከ አራተኛ እየጠጣችሁ እንደምታምሩ ደርሰን በቃ። ግን እኛ ልናማ ሳይሆን አሁን ጥያቄዎች ይኖራሉ። ማርቲና አሌክስ፣ መስኪና ሜኪ፣ ናርዲና ሄኒ ብለናል። የመጀመሪያው ሰከንድ ላይ ኖረው ይችላል። እኔ የሚለውን መድገም ነው። በእሷ ልጀምር አይደለ? እሺ ማርቲ ጀምር። ለከብቶቹ ኑግ በይ። ለከብቶቹ ኑግ። አለጥልጣችሁላችኋል ወይስ አላለጠለጣችሁላችሁ? አለጥልጣችሁላችኋል ወይስ አላለጠለጥላችሁም? አለጥልጣችሁላችሁ አለጥልጡላችሁ። ካላለጠለጣችሁላችሁ አለጥልጡላችሁ። ብራቮ። ግማሽ እንስጣት። አይ ትንሽ ትንሽ ማ ተኮላትፋለች። አረ አለጣችኋል። እሱ ምን እስቲ በላ። መጀመሪያ ለጥመን ነገር ነው። ካስተር ሆናል። 7 ነው። እሺ ለከብቶቹ ኑ አለጥጣችሁላችኋል ወይስ አላለጠለጣችሁላችሁ? ቆይ ጥያቄው ለከብቶቹ ኑ? አዎ አለጥጣችሁላችኋል ወይስ አላለጠለጣችሁላችሁ? አለጥጣችሁላችኋል ወይስ አላለጠለጠላችሁ? ለከብቶቹ ኑ አለጥጣችሁላችኋል ወይስ አላለጠለጠላችሁ? አለጥጣችሁላችሁ አለጥልጡላችሁ? ካላለጠለጣችሁላችሁ አለጥልጡላችሁ። አላንቀሳቀሰውም። አዎ አዎ ነው። ወይስ ሁለቱም እየተለቀቁ አንድ ነው? አንድ ግሩፕ ከፍል ያደረገው ነበረ። ግን አምስት ሆነ። አንድ እንኳን ኧረ ትንሽ 50 ሆነ። ኧረ 50 ሆነ። በቃ 50 ሆነ። ኧረ አምስት ነው ያለው። ምክንያቱም ስድስት አይ ስድስት ወርዷል። እንደውም ስድስት ሆኗል። ተስማማላት። አንዴ የከንፈር ነገር ስለሆነች ሁላችሁ ሞክሯትና የእነሱን ነጥብ ደግሞ ታያላችሁ። ለከብቶቹ ኑ አለጥልጣችሁላችኋል ወይስ አላለጠለጣችሁላችሁ? አለጥልጥላችኋል አስቀናስክብላቸው። ለከብቶቹ ኑ አለጥልጣል ወይ አለጥልጣችሁላችኋል ወይስ አላለጠልጣችሁላችሁ? አለጥልጣችሁላችኋል ወይስ አላለጠልጣላችሁ? ካላጠለጠልብሏችኋል። አይ እነሱ ደህና ናቸው። እሺ ሶስት ይዘናል። እዚህ ስድስት ያዝልኝ። እሺ አሁን ናርዲ ደግሞ ለከብቶቹ ኑግ አለጥልጣችሁላችኋል ወይስ አላለጠልጣችሁላችሁ? አለጥልጣችሁላችኋል ወይስ አላለጠልጠላችሁ? ካላለጠልጣችሁላችሁ አለጥልጡላችሁ? ካላለጠልጠላችሁ አለጥልጡላችሁ? በቃ አዎ። እሺ እሺ እንደዚህም ቢሆን ብላው እንደምን ለከብቶቹ ኑግ አለጥልጣችሁላችኋል ወይስ አላለጠልጠላችሁላችሁ? አለጥልጣችሁላችኋል ወይስ አላለጠለጣችሁላችሁ? ካላለጠለጣችሁላችሁ አለጥልጡላችሁ? ካላለጠለጣችሁላችሁ አለ። ሁለቱም አው ከልብ ሞክረዋል። አየህ አየህ፣ ሴት ልጅ አየህ፣ የምታይበትን አንግል ለዛ 7 ሰተናችኋል። ምንም ነገር በቃ እንትን የለውም። አሁን ደግሞ ያሉት ጥያቄዎች ፈጠን ፈጠን ያሉ ስለሆኑ ሚቀድም ማለት ነው። ያገኘው ሰው አንድ እጁን ያወጣል። ለሱ ነው የሚሆነው ጥያቄው ማለት ነው። አንድ ሴት በ9 ወር ካረገዘች 5 ሴት በስንት ወር ያረግዛሉ? አልጠየቅ ያልጨረስኩትም እኮ ጥያቄው። እሺ ግን አይ ቲንክ ጀምር። Yes sir. Yes. በ9 አይ ሚኪ ያዝልኝ ለነ ሚኪ። ጥያቄ ቁጥር 2 ሴት ላም ስንት ጡት አላት? ዝም ብሎ ግን ማውጣት አይቻልም ሳልጨርስ ጥያቄውን። ግን አራት ያስቀንሳል ይሄ ግን የጥያቄና መልስ አካሄድ አይደለም። እኔ ቀድሞ በመለሰ ባራዳ ቋንቋ ስንት ልስጣት? 4 ሰከንድ ሙሉ 4 ሰከንድ። እሺ ባራዳ ቋንቋ ቢሮ ክፍት ነው ማለት ነው ማለት ፈጫው ስኳር ቢሮ ክፍት ነው ፈጫው ስኳር ይላል። አሁንም
በቃ እሺ፣ ወደ አንተ ላስተላልፍ። ምን ሆነ ምን ሆነ? አንተ ስለዚህ ሚኪ፣ እሺ ሚኪ፣ ለምንኛን ማሪያ ባራዳ ቢሮ ክፍት ነው። እሱ ቻንስ ነው ብዬ ነው። እሺ ያንቺ ካለፈ ለነገሩ ወደዚህ ነው መምጣት ያለበት። እሺ ከእናንተስ ትመልሻለሽ? ነው መልስ። አራዳ አራዳ ይመልሶ። እኔ መልሳለሁ። ዚፕ ተከፋል ማለት 10 ነጥብ በፍጹም ደሞ ቢሮ እንዴ? አዎ እንዴ፣ ሱሪ ቢሮ ይሆናል እንዴ? ቶሚ ፌር አይደለም ይሄ። ባራዳ ቋንቋ ነው አሁን ያራዱት እና ቢሮ ክፍት ነው ከሆነ ይገባም ከፍተስ ተጣም ለክተ ነው ቢሮ ሆነ ሆነ ያቅም ይሄ ነው። እሺ እኔም አላሳመነኝም እንጂ አንድ እንቁላል ፍርፍር ለመስራት ስንት ዶሮ ያስፈልጋል እንዴ? ያው እጃው ስከፈል እንዳጣጣለው ነው ቀንስልኝ ከሁለቱም። አንድ እንቁላል ፍርፍር ለመስራት ስንት ዶሮ ያስፈልጋል? ዶሮ ኖሮም አልኖረም እንቁላሉ ካለ ይሰራል። ይሄ ደግሞ 2 ሰከንድ ነው ያለው። ዶሮ ስንት ብልታላል? 12 ሰውስ? አንድ ጎበዝ ጎበዝ፣ ነጥብ ያዝልኝ። በደንብ ታውቃለሽ። እሺ ወደ ቀጣዩ ጥያቄ እንሄዳለን። አባትና እናትሽ ወይም እናትህ አራት ልጆች አላቸው እንበል። አንዱን ሰሜን፣ አንዱን ደቡብ፣ አንዱን ምስራቅ ካሉት አንዱን ምዕራብ። ይኸው ይኸው ስላላ ወጣሽም ስለተሳሳትሽም ብርም ሄኖ በራሴ ስም ነው እሱ አምስት እንዴ ሁለት የጨዋታ ሆነ ብትሰሻል። ናርዲ አንድ ማርክ ምርል። አሁን ደግሞ እሺ ከአንድ ኪሎ ድንጋይና ከአንድ ኪሎ ጥጥ አንቺ ምራች ስሚኪ ነው ድምጼው ሁሉ አንተ ነህ አነሳሱ ይመስለኛል። ምንም ቢቆይ ራሱ እሺ እኩል ናቸው እንዴ? ሞቅ ያለ ጭጨ እኩል ናቸው እኩል ናቸው። ካፍታ ቆይታ በኋላ ተመልሰን እንመጣለን። የትም እንዳይሄድ ወይ ይሄዱ ነው ነ ተበለሻ እንግዲህ ተመልሰናል። ሞቅ ሞቅ ያው እንዳለ ማለት ነው። ውጤቶች ገብተዋል። ያሉትንም ነገር ምናሳውቅበት ሁኔታ ይኖራል። ያው ያየናቸው አንዳንድ ነጥቦች አሉ። ለጥቂት ለጥቂት ምን ነው ደግሞ ጨረፍታ በቃ የተሽዋወዱ አሉ። ያው ያለውን ሁኔታ ማለት ነው ተስፔስ አንደኛ ያው ከሶስት ወደ አንድ ኑታ ሄኖክና ናርዶስ 17 በጣም ማርታና አሌክስ 31 ሚኪና መስኪ 32 እስቲ ብዙ ሪዋርድ አለ። አሁን ሪዋርድ ላይ ፎከስ ማድረግ አለብን። ኮንዶሚኒየም ነው የሚባለው ተቋም አለ። ደግሞ ማታቁት የሆነ ብር ነው የሚገባላችሁ አካውንት። እስኪ ማጣሪያ ደግሞ አንዳንድ ጥያቄ ልጠይቃችሁ። እጅ ማውጣት ይሁን እሺ። እንሰት ሲፋቅ የወንድ ሚና ምንድን ነው? የሴት ሚና ምንድን ነው? ከዛ በኋላ ደግሞ ተፍቆስ ምን ምን ይወጣል? ሂንት አለ ሄንት ሰጥቼ ነው ግን በግሩፕን መልስ። እሺ ያ ወንድና ሴት ሚና ላይ እሺ ነው ወንድ ሲሚል የሴቷ ሚና መፋቅ ነው የመጀመሪያው ትልቁ ኮንትሮ ታለች እና በመትፈቀበት ጊዜ እንትን ይወጣል። መጀመሪያው እንትን ይወጣል ቆጮ ከዛ እሺ ሚኩ በቃጫ ነው ይወጣል። የቆጮ እንትን እንዲህ ስታርቹ እንትን ይባልና ይፋቅና ከዛ እሱ አንድ ላይ በውሃ ተደርጎ ይቀበራል። አሁን ለምሳሌ ረጅም ጊዜ እንዲቆይም ከሆነ ይቀበራል እና ከዛ ውስጥ ለምሳሌ ቡላም ሊወጣ ይችላል ይወጣል። ቆጮም ይወጣል ቃንጫም ይወጣል። ግን እናንተ ሸወዳችሁኝ። አሁንም ሳይው እንዴት ጀመረው ጥያቄ ሳምን ቶሚ የወንድ ሚና ምንድነው የሚለው ብቻ ነው ያንተ መልስ። ያንተ አጥቃወኩም እኮ ሁለተኛ አይ ይጨርስኩ ያጀመረው እኮ የሴቷ ሚና ነው ይሄው ነው። የወንዱ ሚና እንትን እንሰጡ መንከባከብ ነው የሚጀምረው። መንከባከቡ ብናምን ወንዱ ነው። እሺ በቆም እንዲ ዋናው ከተከለ እኔ መልሱን እንግዲህ ያው እኔ አንተ ንገራቸው በቃ መልሱ ያው የሴቷ ሚና ምንድነው? ያው ያንን ቁጭ ማውጣት ነው። ወንዱ ምንም ሚና መሰለ ያደረገ ቶሚ ራሱ አይቆም ቁጭ ወጣል ሌላ ቁጭ ወጣል እንደገና ቁጭ ወጣል። አንተም አዳምጥ። የእውነት ሚኪ በዚህ መልኩ ሞክራል ብዬ አላሰብኩም። በጣም ጥሩ ነው የእንሰት እውቀት ወደፊት በሚሰራው
የእንሰት ፖሊሲ ግን እየወጣ ነው የምር። ምንድን ነው መሰላችሁ የወንድና የሴት ግርሻ ሚና አለው። እሱ እንዳለው ቅድሚያ ያው እንሰቱ ከታች ጀምሮ ችግኙ ጀምሮ መትከል የመንከባከብ የወንዱም የሴቷም ድርሻ አለ። አብዛኛው የወንዱ ነው እስኪያድግ ድረስ ማለት ነው። ሴቷም እበት በመስጠት አካባቢ በማጥናት ምናምን ትንከባከባለች። ከዛ በኋላ ደግሞ የእንሰት መፋቅ ፕሮግራም ነው እሱ ያለ የነበረው። እኔ ከመሰረቱ ስላነሳው ነው እሱን ልበለ ያልኩት። ጥሩ ነገር ነው። እንሰት በመፋቅ ውስጥ የወንዶች ምናምን ኮባው የያዘው ግንዱን የሚያጸዱት እነሱ ናቸው። ከላይ ከላይ ያሉት የማያስፈልጉ የማይፋቁ የሚያነሱት እነሱ ናቸው። ከስር አምቸው የሚነቅሉት እነሱ ናቸው። ከዛ በኋላ ነው ሴቶቹ እግራቸውን ሰቅለው ይፍቁት። ውጤቱ ጥሩ ነው። ቃጫም ይወጣዋል፣ ቡላ ይወጣዋል፣ ቆጮ ይወጣዋል። ለሚኪ በጣም ሞቅ ያለ ጨምረናል ነጥባችን። ሚኪ ሪንጉ ላይ ተነሶ እና ሽልማቱን ጠብቁ። ሰርፕራይዝ ነው የምናረጋቸው። እንዴት እንደሆነ አይታወቅም። ይህንን የመስቀል በዓል ዝግጅቶቻችን በአጋርነት አብረውን የነበሩት 16 ፊልም ፕሮዳክሽን እና ቦሊውድ ስቱዲዮ ነበሩ። ሁላችሁንም እናመሰግናለን።